سلام يا أكسوم ميديا تكتاتيو تشابل بتسينيو برنامجن تجنينتنال بزاري يا بل برنامجن تكلم مستر أبي يحمد ببرلمان تجنتو مرجان بتملكته ما برا ليس تونا برا بما برا يوتشو من منت بوتش تنسو يعني سواتشو نت بوتشس من اندم تلاتشو بميلولاي من وين ميهنو سك برنامجن في زامي برا تشون دتونو باك بروت كابزالو تقلعي مسترو مرجان بتملكته تنانتنا يسدوت مابراري وشنا برو انا بمجمرة من بنقل قراتشون يجمروت يبالفو سامن تافز عزامن بما مسكن ينبروتن كفتاتو تشنا قولاتوش بلو ياسبوتن عانسي تاوال يزنرو مرجان بتعمو الساينو يتوبيا بالفو الزمنات هزبو راسو بمردو تستدادرو عاقم انا يهنن يمجمرة يميادرقو ديموكراسي ارمجاتشنو سيلو تدام طوالنا مجمرة بزيلي انو ويالن كذا بمتاجج اماري تنانش تفاتو تشن ياتفان تفوخا كاريو تشن تسفا ماسكو رد إلا بنم دقاف على جنينم بلو انداسو ماري إلا بنم يميل نقرم انستوالنا تفوخا كاري بارتيو تشو نمانا تشو عبزانيو تشو بسر بيت بالو بتوني تاليس يتنيو تشونا تشو دقاف على ستان بلو مانساتي يميشلوت يميلون اياز عشوستي انسولي እሺ እንግዲህ ያ ስለምርጫው ተመለከተ ነው ብዙ ነገር ያውሩት ግን ይሄኛው ንግግራቸው በመናይበት ኮንቴክስት መጀመሪያ መስቀመጥ ያለብን ይመስለኛል አንድ አሁን አገሪቷ ሙሉ ለሙሉ ጦርነት ላይ ነው ያለችው ስፔሲፊክሊ ትግራይ ላይ እየተደረገ ያለ ጦርነት አለ ያ አንድ አንድ ኮንቴክስት ሊያዝ ይችላል ሁለተኛ በአማራ ክልል ክልል አቀፍ የሚባል በ10 ሺዎች የሚቆጠር ህዝብ ወደ ሰልፍ ወጥቶ ተቃውሞን እየገለጸበት ባለበት ሁኔታ ነው ያወሩት ሶስተኛ የምርጫ ቦርድ የሳምንቱን ሪፖርታችን እንዳልሽው እዛ ላይ ተመርኩዘው ነው ሲያወሩ የነበሩት ከዛ ደግሞ አገሪቷ ሙሉ ለሙሉ በአለም አቀፍ ጫና ውስጥ ወድቃ ምርጫ ለማድረግ በመተዘጋጅበት ሁኔታ ላይ ሆኖ ነው እንትን ያወሩ ያሉትና በአጠቃላይ ኢትዮጵያ በፖለቲካዊ ክራይሲስ ውስጥ ሆና ኢኮኖሚያዊ ድቀት ውስጥ ሆና ፕላስ ደግሞ በጦርነት ሆና የሰጡት አርገን እንወሰደውና ምናወራውን በዛ ኮንቴክስት አድማጩ እንዲረዳ ጥሩ ይሆን ይመስለኛል ከዛ በኋላ ትናንሽ ስህተቶች እየሰራን ተፎካካሪ ፓርቲዎችን አናስቀይም ኦር ተስፋ እንዲቆርጣን ተስፋ ቆርጦ ኤቭሪዋን ከምርጫ ወጥቷል ብቻ ሳይሆን ብዙዎቹ ዋና ዋና የሚባሉት ስለወጡ ኢቭን ትላልቅ ፖለቲካው ሲተቶች እየተሰሩ ጦርነት እየታወጀ እሳቸውን ሊፈካከር የሚችል ማንኛውም አካል ፓርቲም ሊሆን ይችላል ኦር ማንኛውም ግለሰብ እንዲወጣ ተደርጓል ወንታብሉና ይሄኛው እንደ ፌዝ አርገን ወስደው እንችላለን እንጂ እንደ እንትን ሊሆን አይችልም ሁለተኛ ምርጫ እንደ ትናንሽ ፓርቲዎች እንዳይወጡ ምርጫ አይደለም እየተደረገ ያለው ኢትዮጵያ ውስጥ ምርጫን እየተደረገ ተደርጎ መታሰብ ያለበት አይመስለኝም ያገሪቷ ስቴት ስትራክቸር በሙሉ ኮንትሮል ያደረገ አንድ ሐሳብ እየተደረገ ያለ ምርጫው ላይ እየተሳተፈ አርገን ነው እንወስደው ሙሉ ለሙሉ ያማራ ምርጫ ሊባል በሚችል መልኩ ፓኒቴፒያንስ ኃይሎች ብቻ የሚሳተፉበት እዛ ላይ በሙሉ አቋማቸው ግልጽ ያረጉ ኢትዮጵያን ባንድ መነጽር የሚያዩ ፓርቲዎች የሚሳተፉበት ነው ኦፊኩታል ኦነጎታል ህወሓት ጦርነት ታውጆበታል ሙሉ ለሙሉ አማራን ብቻ የሚወክል ምርጫ እየተደረገ እንዳለ አርገን ነው የምንወስደው ለዚህ ምርጫ ነው ብለን ሙሉ ለሙሉ መውሰድ የለብንም ይሄ የሚያወሩትም ከዛ እንደ ፌዝ አርገን ኮንሲደር ብናረገው ነው የሚቀለው እንጂ ከዛ ውጪ ያለውን ኖርማል ፖለቲካዊ አስተሳሰባቸው ምን ገመግምበት ምን ማለታቸው ብለን ስሬስ ሆነን ምን አይበትም አይደለም ምክንያቱም ሰው ያሰሩ የገደሉ ፓርቲ ያፈረሱ የሰሯቸው የቆዩ ስራዎች ስናያቸው ቆይተናል በዚህ ለፎር እንደ ትልቅ ነገር ተደርጎ ትናንሽ ነገሮችን ሰርተና እናስቀይም 19 ፓርቲዎች ነው እየተሳተፉ ያሉት ምርጫ ውስጥ እስካሁን የተመዘገበው መራጭ በጣም በቁጥር ዝቅተኛ ነው አሁን በሳምንት ብዙ ሚሊዮን መዝግበናል ብሎ ይዘውት የመጡት ፌክ ኩዴውን ሪፖርት እንደሆነ ያስታውቃል እነዚህ 19 ደግሞ በመልክም ይሁን በአምሳሉ ተመሳሳይ ናቸው በባህሪያቸውም ተመሳሳይ የሚፈልጉት ስርዓት ኢትዮጵያ ውስጥ ተመሳሳይ የሚለያቸው የለም አራራጭ ተደርጎ ሊታዩ የሚችሉ ናቸው ቤዚክሊና ምርጫ ነው ብለን የምንወስደው ነገር አይደለም አጠቃላይ ንግግሩ የጭንቅ ንግግር ነው ነገባይ ሻገር እንዳለው በአራት ነገሮች ተወጥሮ ነው
ዓለም አቀፍ ፕሬሸር አለ ከትግራይ ጋር በተያያዘ በኦሮሚያ አዲስ ንቅናቄ ይታያል አማራ ክልል ደግሞ ያው ፍላጎታቸውን ለማስፈጸም እሱን ለመግፋት የሚሉት ነገር አላቸው በራሱ ፓርቲ ውስጥም መፈረካከስ ያለበት እንደገና ደግሞ በአጠቃላይ ማስከድ ይችላል ብሎ ያወጀው ጦርነት ወደማይሳካበት ደረጃ መድረሱን አስቦ አሁን የሌጂቲሜሲ ጥያቄ ቁብልነትን ለማንገስ ወይ ደግሞ ለማግኘት የሚደረግ የማስመሰል ንግግር ነው የነበረው ትናንት እና ሁለት ነገር ደግሞ ያሳያል የጭንቅ ውስጥ ያሉ መሆናቸውን አንድ ወታደራዊ አቅማቸው ተዳክሞ ሰው ወደ ውትድርና እንዲቀላቀል የሚጠየቅበት ነው የነበረው ከመንግስቱ ኃይለ ማርያም ትዋጋላችሁ ወይስ እዚህ ቁጭ ብላችሁ ወያኔ ይምጣና ይቆጣጥራችሁ አይነት የአዲስ አበባ ዩኒቨርሲቲ ንግግር ነው ትገባላችሁ ወይ ፖሊስ ጋር ተቀላቀላላችሁ ወይ ውትድርና ተገባላችሁ ወይ ስንል ቤት ሆኖ ሰላም የሚጠብቅ ሰው በስቶ አስቸገረን ይላል ስለዚህ መልእክቱ ምንድነው በአንድ በኩል በጦር ሜዳ ላይ አልቻልንም ስለዚህ ተጨማሪ ሰው ኃይል ያስፈልገናል ሁሉም ወደ ውትድርና ይክተት የሚል ነው ስለዚህ የክተት አዋጅ ንግግርም ይመስላል በአንድ በኩል ሲታይ ሁለተኛ አይ እኔ ነኝ ብቻኛ መሪ ይላል ካሁን በኋላ ድርድር የሚባል የለም ምርጫ ብቻ ነው የሚያዋጣን ይላልና አሁን ይሄ ስርዓት ለምርጫ የተሰጠ ስርዓት አይደለም ማለት የዛ አይነት ምንም አይነት ቀለም የለውም ይቅርና ምርጫ አድርጎ በትክክል ዲሞክራሲ ለመገንባት ሊያስብ በሐሳብ ተለየኝ የሚለው ፓርቲ ካላጠፋሁ ብሎ ጦርነት ያወጀ ነው ለምሳሌ አጠቃላይ ስትራክቸሩን የሀገር ቅርጹን ለማፍረስ የሚደረግ ትግል ቢሆንም ጦርነት ቢሆንም አትሊስት እንደ መነሻ እንደ ኢሚዲየት መነሻ ግን ህወሓት ብልጽግና ውስጥ አልተቀላቀለም የሚል የጦርነት ምክንያት እንደሆነ ይገልጻሉ እነሱ ህወሓት በአይዲዮሎጂ የተለየው ነው እንጂ ሌላ ምንም ልዩነት የለውም በኮሊሽን ሀገር መምራት ማስተዳደር ይችሉ ነበረ ስለዚህ አንድ ፓርቲ ወይም ደግሞ የፖለቲካ ኃይሎች በፖለቲካ ልዩነት ታቸው ምክንያት እናጥፋቸው የሚል ስለ ምርጫ ሊያወራ አይችልም ሌላው ደግሞ ፓርቲዎች ያሉ ይመስል ምርጫና ካይደለን እና ወሳኙና ብቸኛው መንገዳችን እሱ ነው የሚል አለ ቅድም እንደገለጸው ከማን ጋር ነው ማን ጋር ነው ተወዳደሩ ማለት አሁን ያለው አህዳውያን ነው መኢአድ ብልጽግና ኢዜማ እና አብን ከአገረ ቅርጽ አህዳዊነትን የሚሰብኩ ናቸው ከኢንተረስት የአማራ ወገን ብቻ ናቸው ብልጽግና የአማራ ኢንተረስት አስጠባቂ ፈረስ እንጂ ሌላ ምንም ትርጉም የለውም ስለዚህ እነዚህ ተሰባስበው ወንበር ተከፋፍለው ያው የሚፈልጉት ስርዓት ለማስቀጠል የሚደረግ ነው ስለዚህ በባህሪው ምርጫም ሊሆን አይችልም ሲጀመር ይወዳደሩ እንኳን ቢባልና የጭንቅም እኔ ብቸኛ ነኝ መሪያችሁ እና አምባገነነትን የማስፈራሪያም ነበረው ከጭንቅም ይነሳ የማስፈራራት ዝንባሌም የነበረው ንግግር ነው ከዛ በተጨማሪ ኢትዮጵያ ያለችበትን የብልጽግና ጉዞ የሚቀናቀኑ ኃይሎች ደካማ መንግስት በኢትዮጵያን ፈጥራለን የሚል ሀሳብ አላቸው ሲል ተደምጧል ኢትዮጵያ በዘመኗ እንደዚህ አይነት ደካማ መንግስት ሳጋጥሞት ያቃሉ ይ ሌላው ደግሞ በአካባቢው ላይ ኢትዮጵያ በአካባቢው ላይ እየፈጠረች ያለችውን ተጽዕኖ ማስቆም እንችላለን የሚሉ ህልሞኞች ለእድላንስጥ የሚል ተናግረዋልና ኢትዮጵያ ምን አይነት ተጽዕኖን እየፈጠረች ያለችው ከዛ በተጨማሪ ደግሞ እንደሱ አይነት ደካማስ ማሪ በኢትዮጵያ ተፈጥሮ ያቃሉ የሚለው ላይ እኔ የሚመስለኝ አይቅርብኝ ነው ማለት መመጻደቅ ነው አሁን ለምሳሌ በኢትዮጵያ ታሪክ ውስጥ በዚህ ጊዜ ይሆናል ብለን ልንገምተው ማንችል አይነት የሉዓላዊነት ጥሰት ነው ያለበት ሙሉ በሙሉ በአንድ የአብይ አስተዳደር የመጣው በሌሎች ድጋፍ ነው በአረቦች ድጋፍ በአሜሪካኖች ድጋፍ ሎቢስቶች የመጣ መንግስት ነው ሲጀመር በራሱ ኮንፊደንስ ያለው በራሱ የሚተማመን ከሀገር ውስጥ የበቀለ አይነት አይደለም እዛ ውስጥ የነበረም ቢሆን በሌሎችን የተደገፈ የመጣ ነው ከዛ ደግሞ ሌሎችን ይዞ ገባ የኤርትራ መንግስትን ይዞ ገባ የባድ መንግስት ነው እንግዲህ እስከምናቀው በህግ ኤርትራ ኢትዮጵያ አካል አይደለችም የአረብ ድሮኖች ሲጠቀሙ እና ሌሎች ኃይሎችን ሲጠቀሙ በዚህ ደረጃ ለዓላዊነት ተደፍሮ ያቀም በኢትዮጵያ
بقرب زمن مالتي نو جن كليلوش سرعتوش تمساساي ميارغو دغمو عله انزيش ايتيوبيا يالو ايتيوبيان بسم بمطرات بቻ ايتيوبياوي يبلطو ايتيوبياوي ميمسلاچو سوتش يا اگر عندنت طبقو هياقوم بقال ميجلص عندنت نيالاچو بتغوار هايجلصم لوالاوينتن مطبقو هياقوم باف ميجلص كلهم بلا ينصانت جنبج جبدنيوش هونو ميقرو يوشت ترخت يزو سلميهدو نو باصي هاي سلاسه بنوست انجليزوش نبرو ብዙ ነገር የሚቆጣጠሩት በእንግሊዝ ተደግፈው ነበር የሚኖሩት የባንክ ገዢዎች ሳይቀር የብሔራዊ ባንክ ገዢዎች እንግሊዞች ነበር ለብዙ ጊዜ ፖሊሲዎቻቸው ትምርት ስርዓታቸው በሙሉ ኢምፖርትድ የሆነ ነው የነበረው በሚል ጊዜ በጣሊያን ኦልመስር ሆነን ከጣሊያን እየተስማማን መሬት እየሰጠን ነው ስንኖር የነበረው ያገር ውስጥ ፖለቲካ ለማስተንፈስና ለመቆጣጠር እነዚህ አዳዊ ብሎም ኢትዮጵያ ሞር ኢትዮጵያንስን የሚሉ ሰዎች ከሌላ ሲተባበሩ እና ያለን በታሪካቸው በደርግ ዘመን በራሻ ስርን የነበር ነው እና ኦልሞስት በነሱ በጀነራሎች የተደገፈ ነው ሁሉ ነገር ሲሆን የነበረው ስለዚህ ይሄ ስርዓት የነሱ ቅጥያ ነው በባህሪም ይመሳሰላቸዋል ያገር ላላዊነትን ማስጠብቆ ያውቁም እነሱም ይሄም ሊያስጠብቅ አይችልም ያው ያየነው ነው እና ግን በማስመሰል ማለት የብቃት አላቸው ይሄን ነገሮችን የመገልበጥ ስለዚህ የኢምፖርትድ የሆነ ሐሳብ ይዘው የመጡ አግራችን የረበሹ አገር በቀል የሆነ ነገር ያላቸው ይመስል ከቃል ውጪ አገራው የሆነ እሴት ለምሳሌ የላቸው ኢኮኖሚ አገር በቀል ኢኮኖሚ ፖሊሲ ምናምን የሚባል አለ ምንድነው የሚባል የሚገባው ሰው የለም ግን እዛ አገረ መንገዳቸው ደግሞ ምን ይላሉ የኢምፖርትድ የሆኑ ነገሮች እዚህ ከውጭ ሀገር የመጡ ሐሳቦች ናቸው የሚረብሹን ይላሉ። አንድ ከውጭ የመጣ ሐሳብ ሁሉ መጥፎ ነው ማለት አይደለም ሲጀመር በአለም ደረጃ የሚያስማሙ ሐሳቦች አሉ። ሁለተኛ እሱስ ከነሱ የተለየ ሆኖ ነው ወይ ማለት አሁን ገዥ ያለ ሐሳብ ምንድነው ወይም በደንብ ያልጠራ ነው ወይም ደግሞ በግሎባል ማርኬት ምናገኘው ሐሳብ ነው ነፃ ገበያ ይኑረን ምናምን ይኑረን እሱም የአሜሪካ ነው አንዱ ኮሚኒስት አይዲያል ሶስ ደኮነ ሌላኛው ሊበራል አይዲያልስ ቢወስድ ሁለቱንም ኢምፖርትድ ናቸው ግን ኢምፖርትድ መሆናቸው አይደለም ችግሩ የነበረው በትክክል ይጣቀማሉ አይጣቀሙም የሚል ነው ግን እሱ የያዘው ሐሳብ ምንድነው ይሄ በይት ባህል ሚካኤል አለ በተለምዶ የባህል ፖለቲካም ይባላል ልክ የባህል ሐኪም እንደምንለው አንዳንድ ሰዎች ሌሎች መጡብን ምናምን የሚል ይሄ ፎቢክ የሆነ የሚመስል ነገር እሱ የሸመተ ነው ይሄ ፖፑላር አይዲያ ነው ብሎ ስለሚያስብ ነው እንጂ ትርጉም ያለው ነገር አይደለም ስለዚህ አራምባና ቆቦ የሆነ ሚምታታ ሐሳቦች ነው ሲቀርው የነበረው ከዛ ጋር ተያይዞ ግን ባለፈ ማክሰኞ ከትግራይ ተወላጆች ጋር ያነሳው ተወላጆች ሞራን እና ባለሀብቶች ተብሎ የቀረበ እንትን ውይይት ነበረ እዛ ላይ ኤርትራ አናስወጣም ከኢትዮጵያ ብሎ በግልጽ ተናግሯል ለትግራይዎች ማለት ነው ከዛ በሌላ በኩል ደግሞ ህወሓት ገድለነዋል አሸንፈነዋል እና የሚል ነበር እና ምን ያህል እንደሚጣረስ ለማሳየት ያህል ብቻ ነው ሌሎች ገድለናቸውና አገር ተቆጣጥረናል ይላልና በሌላ በኩል ደግሞ ሻቢያ ወይንም ኤርትራ መንግስት አይወጣም ሲልም ነበር ትናንት ሳይሆን ከማክሰኞ ማካባቢ ጀምሮ እና ኤርትራ ይባድ መንግስት ነው ይሄን ተይዞ ነው እንግዲህ ስለ ላናዊነትንም የሚወራ ተሻገር እንግዲህ እኔ ሁለት ሐሳቦች አንስቷል ኢምፖርትድ ሐሳቦች ናቸው ብሎ ያነሳቸው ሁለት ሐሳቦች ናቸው አንደኛው የ50ዎቹ እና የ60ዎቹ እስካሁን ድረስ ያባላን ያሉት ሐሳብ የብሔር ፖለቲካውን በተመለከተ ይመስለኛል እንግዲህ ይሄኛው አንድ ወዴት ይሄድን እንደሆነ ምርጫው እንዳሰቡት ተሳክቷላቸው ስልጣን ከያዙ ወዴት በኩል ይሄድን እንዳለ የሚያሳይ ነው አሁንም እስካሁን ድረስ የመጡበትም ስላየን ሁለት ያባላን ያለው የሚሉት ነገር እንግዲህ ከሳቸው በላይ ኢትዮጵያን ያባላ ያለ አካል ያለ አይመስለኝም ሐሳብ አይደለም ልዩነት አይደለም ያባላን ያለው የሚያባላን መሃል ውስጥ ነው ያባላ ያለው በመሰረቱ የሳቸው ፓርቲና የሳቸው መንግስት ነው ቤዚክሊ ኢትዮጵያ አይታው ማጣቅ የርስ በርስ ጦርነት ውስጥ ነው ተዘፍቃ የምትገኘው በሁሉም አቅጣጫ ከሄድን ከውስጥም ከውጭም
ሙሉ ለሙሉ ጦርነት ውስጥ የምትገኛ ሀገር ናት። ቶታል የዲፕሎማሲ ውድቀት ያለባት ሀገር ናት። ይህ ሁሉ ያመጣው የኛ የተለያየ አስተሳሰብ መኖር በባህል በቋንቋ በእምነት ስለተለያየን ሳይሆን የሳቸው ማኔጅ ያደርጉበት ፖለቲካው ማኔጅ ያደርጉበት መንገድ ነው። ሆን ተብሎ ክራይሲስ እንደ ስልጣን የማስቀጠያ መንገድ አድርጎ መውሰዳቸው ነው እንጂ እንደ ሐሳብ አይደለም። ሁለት ኢምፖርት የተደረገ ሐሳብም አይደለም። ልዩነት something ከውጭ አምጥተ የምታስገባው ነገር አይደለም። ኦሮሞ ኦሮሞ መሆኑ ትግራዋይ ትግራዋይ መሆኑ አማራ አማራ መሆኑ ከውጭ አይደለም ያመጣ ነው። ትግራዋይነት ኦሮሞነት ከውጭ አይደለም ያመጣ ነው። ኢትዮጵያ ውስጥ የነበረ ነው። እንዴት ማኔጅ እናርገው እንዴት አብረን የጋራ ሀገር እንገንባ በሚለው ነው የተለያየው። ያ ነገር አሁንም ግን ኤክስተርናላይዝ የማረግ አሁን የውስጥ ጥላት የሚሉት ህወሓት ኦር አብዛኞቹ ፓርቲዎች እነጃወርም ሳይቀር ታስሮ ፈርሶ ኦር ጦርነት ታውጆባቸዋል። የውስጥ የሚላቸው ጥላቶች በሙሉ እያንዳንዱም ይመጣ የሚፈጠር ኢትዮጵያ ውስጥ ተጠያቂ የሚያደርጉት አካል አሁን የለም። አሁን ደግሞ ከውስጥ ሀገር ወደ ውጭ ተጠያቂ የመፈለግ ሌላ ነው ያመጣው ከሌላ ቦታ ነው የመጣው ወደ ማለት የተሸጋገሩ ይመስለኛል። ሁለተኛ ሳውም እንደዛ ነው የማየው። ያን ስፔሲፊክሊ ሳይነሱ የሽግግር መንግስት በተመለከተ የልደቱን የሽግግርና የአንድነት መንግስት ሰነዱን በተመለከተ ያወሩ ይመስለኛል። ያ ሐሳብ አቶ ልደቱ አምና መጋቢት አካባቢ ያመጡት ባለ 26 ገጽ ሰነድ ነው። ያ ሰነድ የመጣው አሁንም ከውጭ ነው ብሎ አቶ ልደቱ እንግዲህ ታስረው በዛ ሰነድ ምክንያት ተከሰው በኋላም ነጻ ተብሎ የተለቀቁ ሰው ናቸው። ሰነዱ በሰንደ ሐሳብ መምጣቱ ችግር የለበትም። እሳቸው ያ ሰነድ የሚመለከቱት ለሁሉ ናቸው ኤግዚስቴንሻል ትሬት አድርገው ስለሚያስቡት ነው እዚህ አድረስ ያደርጉት ያሉት ከውጭ ነው የመጣው ይላል። ስፔሲፊክሊ እዛ ጋር የሚያነሱት ያ ሰው ኢትዮጵያ ሰው አይደለም ኢምፖርትድ ነው። ወደኛ ይላኩት ኃይሎች ደካማ ሆነን የራሳችን ህልም እንዳናሳካ ነው። የኛ ህልም ስኬት ለአፍሪካ የሚፈጥረው ስኬት ስላለም ጭምር ነው ብሎ ያወራሉ ቤዚክሊ ሰውየው። እና አንድ ያ ሐሳብ ኢትዮጵያ ውስጥ የነበረ ሐሳብ ያው እንግዲህ በልደቱ የመጣ ሐሳብ ነው። ሁለት ደካማ ሆነን እንድንቀጥል የሚሉት አንቺን ቀድም ያነሳሽው ኢትዮጵያ ከዚህ በላይ ምን አይነት ደካማ መንግስት ትፍጠር? በነገራችን ላይ እንደ ለደካማነቱም አሚን አስተዋጽኦ ያደረገው የአህዳዊ ስርዓት ነው እንጂ ይሄ ሪያሊቲ የሚገልጽ ስርዓትም አልነበረም። ማለት ኤምፓየሮች ሲፈጠሩበት የነበረ ዘመን አለ አይደለ? በአውሮፓ ዘመን ምን ነው ያንን ነው እንደም ኢምፖርትድ የሚባለው። አሁን የሁለተኛው ኢምፖርትድ ቢሆንም አንድ ከትግራይ ስለነ ቦና አሁን ለምሳሌ ኢምፖርትድ ነው ሊባል አይችልም። ግን እንኳን የዓለም ልምድም ተወስዶ ቢሆን ፌደራሊዝሙ ለሪያሊቲ ለኛ የሚቀርብ ነው እንጂ ኢምፖርትድ ሆኖ አልነበረም። ለምሳሌ የብሔር ማንነትን ማስከበር ነው አይደለ ኢምፖርትድ ይያለው ያለ ሰውዬ። What about the empires? የነ ኃይለ ሥላሴ የነ ምኒልክ ቅጅ ስኬት የመጣ ነው አገር በቀል ነው ሊባል ነው። እንግዲህ የስቴት ፎርሜሽን እንትን ስናይ በሞላ ጎደል በዓለም ታሪክ ውስጥ የሚናበብ አይነት ስቴት ፎርሜሽን የነበረ ይመስለኛል። ያው የሰው ታሪክም ጭምር ነው። ግን አሁን ይሄ ደካማ መንግስትን አሁን ጃዋር የሚለው ነገር አለ። ይሄ ልዩነት የተፈጠረው እኛ አይደለንም የፈጠረው አላህ ነው የፈጠረው። እኛ ከኛ የሚጠበቀው ማኔጅ ማድረግ ነው። እንዴት ነው ይሄ ልዩነት ማኔጅ ተደርጎ ባንድ ሀገር ሁላችንም በጋራ የምንኖርበት ሀገር ምን ገነባው ነው? ከኛ የሚጠበቀው ማኔጅመንት ነው። አሁን የሳቸው ማኔጅ አደራረግ ነው ያመጣው ሁሉ ትርምስ ነው። ከዚህ በላይ ደካማ መንግስት ሊኖር አይችልም ኢትዮጵያ ውስጥ። የደካማ መንግስት መገለጫዎች የሚባሉት በሙሉ ያየናቸው ናቸው። ጦርነት ውስጥ ነው ያለነው፣ ኢኮኖሚ ወድቋል፣ ዲፕሎማሲ እንዳውም ለአፍሪካ የኛ ስኬት ለአፍሪካም ትርጉም ስላለው የሚሉት የትኛው ስኬት ነው? የኢትዮጵያ ስኬት በጦርነት እርስ በርስ መባላት፣ በየቀኑ ሰው መሞት። እንዳውም በዲፕሎማሲ ደረጃ እኮ አይደለም አፍሪካን ሙሉ ኢንፍሉዌንስ የምታገር አገር ይቅርና ጅቡትን ራሱ ኢንፍሉዌንስ የማታደረግ፣ ሶማሊያን ራሱ ኢንፍሉዌንስ የማታደረግ ነው። የውጭ የላኩት ነው እኛን ሊያባሉን ሊያዳክሙን። ኤርትራ ገብቶ ሀገር ውስጥ ህዝብ እየጨረሰ ነው። አረብ ኤሚሬትስ እንደፈለጉት ያደርጋሉ። የአረብ ሀገራት እንደፈለጉት ነው የሚያደርጉት። እና እሳቸው አይደ ነው አንዳንዴ ወይም ሌላ ዓለም ውስጥ ነው የሚኖሩት ሰውየው፣ ወይም ደግሞ ራሱን የቻለ ጭፍን የሆነ ውሸት አድርገን ልንወስደው እንችላለን። ብዙ ትምክህት የሚታይበት አይነት ንግግር ነው። እና አሁን ለምሳሌ ወታደራዊ ኃይል የመጨረሻ አማራጫቸው እንደሆነም ያመላክታሉ። ተስፋ ይቆርጥና እንደዚህ ይላል፣ ጥቂት ሳይሆን ብዙ ሀገር ወዳድነን የሚሉ ሰዎች ስለማይደግፉን እየተደጋገፉ ስላልሆነ አሰልች የሆነ መከራ ውስጥ ገብተናል ይላሉ። ሰው ወሬ ብቻ ነው እንጂ እየደገፈን አይደለም ይላሉ።
ስለዚህ ደጋፍ እንደሌላቸው ባንድ በኩል ያውቃሉ። ከዛ ይቀጥሉና የጨራ ምርጫ ለመካሄድ የሞከሩ ኃይሎች እንደጠፉ ሁሉ አሁን ሙከራም ያካሄድም ይጠፋል ይላል። አንድ ሁለት ነገር ነው እዚህ። አንድ ወታደራዊ ኃይል አማራጭ አድርገው እንደወሰዱ ያሳብቃል። ኦልሞስት ዲክላሬሽን ነው ይሄ። ሁለተኛ ደግሞ የጨራ ምርጫ ያሸነፉ ማለት የትግራይ ክልላዊ መንግስት ማለት ነው። ተሸንፈዋል ይላል። አልተሸነፉም ግን የትግራይ ክልል ቢሸነፍ ይሄን ሁሉ ወሬ የማይመጣም ነበር። እና እርስ በርሱ የሚጋጭ ወሬ ዛ ያወራሉ። ሌላ ከደካማ ጠንካራ መንግስት ነን ለማለት የተደረጋለ ዲሞክራሲ የተሻለ መንግስት ነን ለማለት የተደረገ ንግግርም ነበር። መንግስት ሰው ሲገድል ነበር ካሁን በፊት። አሁን ግን አንዳንድ ሽፍቶች አሉ ነው እንጂ እየለቀምን ያለ ነው ሰው እየገደልን አይደለም ይላሉ። ማለት በኢትዮጵያ ታሪክ ውስጥ ከትልልቁ ውጊያዎች ቀይረናል አለንም ነው የሚሉት። ከዚህ በፊት የነበረው ቻሌንጅ መንግስት ህዝብን ይገፋል ይገላል ይገል ነበር። ያንን በትግላችን ቀይረናል። አሁን ያለብን ቻሌንጅ ኢትዮጵያ እንደ ሀገር እንድትቀጥል የማይፈልጉ ሽፍቶች ንጹሃንን እያፈናቀሉ እየገደሉ ይገኛሉና አሁን ኢትዮጵያ ውስጥ ባንደኛ ገዳይ ደረጃ የሚገኝ መንግስት ነው። ለምሳሌ ትግራይ ሙሉ በሙሉ በጆኖሳይድ የሚገለጽ ጦርነት ውስጥ የገባን የኢትዮጵያ መንግስት ባወጀው ነው በከሌሎች ተባባሪዎች ሆኖ ማለት ነው። በሌሎች ክልሎችንም እንደዚህ በተለይ ኦሮሚያ አካባቢ። ስለዚህ ካሁን በፊት የነበረው መንግስት አስቀድሞ በደንብ ይዞ ሊሆን ይችላል ስለ ዲሞክራሲ ወናምን ብዙ ተመሳሳይነት ሊኖራቸው ይችላል። ግን እንደዚህ አይነት ገዳይ ኑሮ ያቀም በምናልባትም በ30 በ40 አመት ውስጥ በዚህ ሁለት አመት የተገደለ ሰው ቁጥር ሊሆን አይችልም የሞተው ራሱ ማለት ነው። በሶስት አመት በተለይ ደግሞ እና የበለጠ ገዳይ ሪከርድ የሰበረ ገዳይ መንግስት ይሄ ሆኖ ያለ ግን ገልብጠው ነው ሲያቀርቡ የነበሩ። በአጠቃላይ ንግግሮች በሙሉ እርስ በርስ የሚጻረሩ ንግግሮች ናቸው። እንግዲህ አሜሪካንም እንደምሳሌ ያነሱበት መንገድ ነበረ ምርጫን በተመለከተ። ያው በምርጫ በፊት በኋላ ተቋሙና ተጠርቷል የሚል እንትኖች ሲነሱ ነበር ብለዋል። ወዳጃቸው ትራምፕ ኃይሎችንም ባልተለመደ መልኩ ሽብር ለመፍጠር ሞክረዋል የሚል ንግግር ተናግሮ ነበር። እና ሲጀምር ከአሜሪካ ጋር ኢትዮጵያ ማወዳደር በዲሞክራሲ አንደኛ አይከብድም ወይ? ምክንያቱም ይህንንስ ስለመቃወም ስለመጭበርበር ከምርጫ በፊት ቀድሞ ያነሱበት ምክንያት ምንድን ነው ብላችሁ ነው የምታስቡት? ኦኬ እንግዲህ ከአሜሪካ ጋር የተደረገው ንጽጽር ረብሻን መግደልን ኖርማላይዝ ለማድረግ ነው አይደለም። እኛ ጋር ይቀርና አሜሪካ ጋር ራሱ በከምርጫ በፊት በመርጫው ከምርጫ በኋላ ሰው የሞተ ነው እና ያ ነገር ዝም ኖርማል ነው ለማለት የተደረገ ጥረት ነው። በዲሞክራሲ ኢትዮጵያ ከዛ ለማነጻጸር ሳይሆን መግደልን እንደ ኖርማል ትረንድ ምርጫስ በደረሰ ቁጥር እንደ ኖርማል ትረንድ ተደርጎ እንዲወሰድ የተደረገ ጥረት ነው። ቤዚክሊ አሁን ምርጫ አሁን ኢትዮጵያ ውስጥ ያለው ቀደም እንዳልኩት እንግዲህ አንድ ሰው ያንድን ሰው በህይወት የመኖር መብት ሀሳውን ዲፈረንት ሀሳብ የማይዝ መብት ካላከበረ የመምረጥ መብቱ ያከብርለታል ተብሎ አይጠበቅም። የኔ በህይወት የመኖር መብት ካልጠበቀልኝ እኔ የመረጥኩት መንግስት ወደ ስልጣን ያመጣልኛል ብዬ አልጠብቅም። መሰረታው የሚባሉ የሰው መብቶች ካላከበረ ምርጫው ልክ ከተሸነፍን እናስረክባለን የሚባልበት ቀልድ ነው ቤዚክሊ ሊሆን የሚችለው። ምክንያቱም ሰውየው እንግዲህ ስልጣኑን እስካሁን በዚህ 3 አመት ስልጣኑን ያስጠበቀበት የመጣበት መንገድ በሙሉ ወታደራዊ ነው። አሁንም ምርጫ ለህልውና ኤግዚስቴንሻል ትሬት ለበውጭ ለሚመጣው ጫና መሰረታው ዲፈንድ የማረጋ መንገድ አርጎ ስለወሰደ ነው እንጂ ምርጫ የሚካሄድ ፍላጎት የለም። የኢትዮጵያ ህዝብ ይሄ ተገንዝቧል። አሁን ምርጫ ቦርዱ በተደጋጋሚ የመራጭ ቁጥር በጣም ወርዷል እንደተጠበቀው አይደለም የሚለው ህዝቡ አውቋል። ምንም ቢመርጥ ምንም የመረጠው የፈለገው ካሉት ተመሳሳይ ፓርቲዎች እንኳን አንዱ እንኳን ሌላ ከብልጽግና ውጭ ቢመረጥ ወደ ስልጣን እንደማይመጣ ሁላችንም እናውቀው ነው። ራሳችን ለማጥበርበር ለማታለል ካልፈለግን በስተቀር ማንንም ቢመረጥ ማንንም ከብልጽግና ውጭ ስልጣን እንደማይዝ ጠቅላይ ሚኒስትሩ እንደሚያወሩት ሌላ አካል እንደማይመጣ ሁላችንም እናውቀዋለን። ለሌስ ሞላ ካልሆነ በስተቀር ቢዚ ደሃ ሀገር ስንዴ የለመነ ስለመብት ማውራት አይችልም የሚል ንግግርም ነበር ከውስጥ። ያ እንትኑ እኮ ነው አሁን ሰውየው መሰረታው አስተሳሰቡ ከዛ ነው የሚመነጨው። እኔ
እንግዲህ እሱ ብቻ አይደለም ዲሞክራሲ ማያቅ ህዝብ እኛ ልናስተምረው አንችልም ነው መብትም የለውም ብቻ አይደለም ዲሞክራሲ አያቅም ብሎ ራሱ ህዝቡን እየወረፈው ነው ይሄ ለዚህ እኛ እሱ ጋር የሌለው ዲሞክራሲ እኛም ተሰን ልንሰጠው አንችልም እያለ ያለው በነገራችን ላይ አሁን ለምሳሌ ዲሞክራሲ የሚገነባ ባህል ነው እና ማሳየትም ይቻላል ግን መብት እንደሌለው ደሃ የሆነ ሁሉ መብት የለውም ደሃ የሆነ ለአላውነት ማስከበር አይችልም ከሚል የጥገኛ አስተሳሰብ የሚነሳ ነው በባህሪው ስለዚህ አሁን ለምሳሌ ስለ ለአላውነት ያወራል በአንድ በኩል ደሃ ለአላውነት ማስከበር አይችልም ስለዚህ ከአይኤምኤፍም ከምንም ለምነን መኖራችን ተገቢ ነው ብሎ ጀስቲፋይ ያደርግና አሰን ታይም ደግሞ ስለ ለአላውነት ይሰብካል እንደገና ዲሞክራሲ አሁን የሚመጣው ቤዚክሊ ህዝቡ ነፃ ሆኖ መብቱን ኤክሰርሳይዝ እንዲያደርግ ስትፈቅድለት ነፃ ስታደርገው ነው ከዛ ቀስ በቀስ እየተገነባ ይሄዳል እየጨፈለከው ሐሳቡ እንዳይገጥ አሁን እኮ በዚህ 3 አመት ሙሉ ዲሞክራሲን ለማመድ ይያል የሚያፈዘው አንድም ሰው እኮ በስርዓት ሐሳቡን እንዲገልጽ አይፈቅድም ቤዚክሊ ወይም ፓርቲዎቹ ሲንቀሳቀሱም እንግዲህ የፌኮ ማይተናል የኦነግም ማይተናል አብዛኞቹ ቢሮዎቻቸው ተዘግተው እጮቻቸው ታስረው ቤዚክ የሚባሉ ትላልቅ የሚባሉ መሪዎቻቸው ታስረው ነው ያሉት ቤዚክሊ እንደዚህ ያረክ ዲሞክራሲ ለታስተምር ዲሞክራሲ ለታመጣችን እየጨፈለክ ከዙም እየጠፋካለው ነው እንዴ ከ የመንግስቱ ኃይለ ማርያም ንግግር ጋር ይመሳሰላል በቆሎ አምርቶ መብላት ያልቻለ ህዝብ ስለ ስልጣንና ዲሞክራሲ ሻወራ ያለ ንግግር አለውና በዚህ ከሌ በባህሪ ከሱ ጋር ይመሳሰላል ግን አሁን ታለ ይሄ ምርጫ ለምድር የተፈለገው ስለምርጫ ነው ብዙ የተወራው እና ቁብልነትን ለማግኘትና ከዛ በኋላ ኃይልና ሰባስቦ ከትግራይ አንጻር ስናየው ለምሳሌ አሁን አደገኝነቱ ነው ኢን ኤኒዌይ ሌጂቲሜሲ ላግኝና ከዛ በኋላ እንደገና በዛ በኩል ያለውን ኃይል ለመጨፍለቅ የሚደረግ ጥረት ነው ሌሎችንም ትንፈሽ ብትሉ ልክ እንደ ትግራይ እናረጋቸዋለን የሚል መስፈራሪያም ይዞ የቀረበበት ነው የነበረው ከዛው ጭ አሁን ለምሳሌ የምርጫው ውጤት ምን እንደሚሆን በግልጽ ራሱ ሰውዩት ተናክሮ ይመስለኛል ቤዚክሊ አሁን በምርጫ ቦርድ የሚነሱ ችግሮች ያንዳንዱን ቀስ በቀስ አስተካክለን በዚያ 5 አመት አስተካክለን ነው በዚያ 5 አመት አስተካክለን ለቀጣይ ደና የሆነ ምርጫ ለማድረግ ሁላችንም መዘጋጀት አለብን ነው he's not talking about አሁን ስለሚደረገው ምርጫ አይደለም ያወራው ይሄኛው 5 አመት ብልጽግና አሁን በ ያ ተይዞ የመዘጋጃ ለቀጣዩ መዘጋጃ ተደርጎ ነው ሙሉ ለሙሉ እንደው አንዳንዴ ሲያወራቸው የነበሩ ነገሮች ሲያስባቸው እዛ ሲያንጸባርቃቸው የነበሩ ሐሳቦች ስታይ ፕሮቶኮል እንደክሳ ዛምን ያረጋችንም እናምን እንትለው ኢንፋክት ፕሮቶኮል እንደክሳ የምርጫ ቦርድ ኃላፊ እንኳን ብትባልም ሰውየው በግልጽ ተናግሯል ምርጫ ቦርዱ የመንግስት አካል ነው ስለዚህ አብረን መስራት ያለብን ነገር እንስራ ብሎ በግልጽ እየጠራ ነበር በተጨማሪም እንትን ብለዋል እዛ ላይ መንግስት ምርጫ ቦርድ እንዳለው የመንግስት ነው እና ዞንና ወረዳ ድረስ እናግዛቸው ሎጂስቲኩ ራሱ እኛ እናግዛቸው ምርጫ ቦርድ አይችልም ነው ኢምፕሊኬሽኑ ማጓጓዣ ኤቭሪቲንግ እናግዛቸው መንግስት እዛው ከጸጥታ መጠበቅ ውጪ ከገባ ኮረጆም መንግስት ላይ ደርስ ነው ማለት ነው ስለዚህ ምን ሊሆን እንደሚችል ተገማች ነገር ነው በአጠቃላይ እኛ እናግዛቸው የኛ ናቹ ነው ሲለ የነበረ ንግግሩ እና አስገራሚ ነው በየወረዳውና ቀበሌው መንግስት የምርጫ ካርዶችን ምንንም ያደርስ ከሆነ ያው ለሚጨርሻው ኮረጆችንም ምን ሊሆን እንደሚችል በጣም ተገማች ነገር ነው በየቀኑ ፖሊስና ወታደር ህዝቡን ለመታደግ ይሞታል ይላል ጠቅላይ ሚኒስትሩ እና ይህን ያክል ለዜጎች ሰላምና ደህንነት ፖሊስና ወታደር በየቀኑ ይሞት ከሆነ በዚህ ደረጃ ለምን ኢትዮጵያ ታመሰች ወይስ ወታደሩና ፖሊሱ ዘብ እየቆመ ያለው ለአብይ አህመድ ስልጣን ነው ወይስ ለህዝቡ ነው ምክንያቱም በየቀኑ እየተሞተ እየተገደለ ካለ ወታደሩ ህዝቡ ለምን በዚህ ደረጃ ለምን ታመሰ ኢትዮጵያ ለምን በዚህ ደረጃ ለምን ተናወጠች አንኮ የእይታ ልዩነት ነው ጠቅላይ ሚኒስትሩም ማንን ነው የሚጠብቁ ወይ ደግሞ ምን እየሰሩ ነው ብትይ ኢትዮጵያ እንዳትፈርስ እየጠበቁ ነው ማለት ስርዓት እንዲኖር ኢንስቲትዩሽንስ እንዲፈጠሩ ህዝቦች ደህንነታቸው እንዲጠብቅና ሰላም እንዲኖር አይደለም የሆነች ኢትዮጵያ የምትባል ጉዝ ነገር አለች መንፈስ አለች ስለዚህ እሷን ነው እየጠበቁ ያለው ስለዚህ ለሳቸው ኤቭሪቲንግ ጥሩ ነው
ሚሰሩት አጠገባቸው ያሉ ደጋፊዎቻቸው ኢትዮጵያን እየታደጉ ነው። እቺ ማትታወቀው ኢሉዥን የሆነች ኢትዮጵያ ማለት ነው። ስለዚህ ለዛ የሚደረግ ክፍያ ነው የወታደሮቹ ፖሊሲ ማማት። ግን አክቹሊ በትክክል ስናየው እየተባለ ያለው ምንድነው? ስርዓቱ በጠመንጃ ብቻ ነው እየጠበቀ ነው ያለነው። ደጋፊም የለንም ኢንስታቢሊቲ የለንም በዚህ ሀገር የሚል መልእክት ያስተላልፉ ነው ያለው። የለንም ነው ኖርማሊ በወታደር ነው ስራ እየሰራን ያለነው ነው በየቀኑ ወታደር የሚመት ከሆነ ምክንያቱም ምንም የሚሆን ምን መንግስት ስራው ላይ እንደሌለ ተቀባይነት እንደሌለው የሚያረጋግጥ ነው። ግን ወደዛ ምክንያት መከየድ አይፈልግም። ምክንያቱም የነሱ አስተሳሰብ ሌላ ነው። ጉዝ ነገር መጠበቅ ነውና ከማንም በላይ ጠባቂ ሆኖ ራሳቸውን ስላስቀመጡ ያው የትምክህቱ እዛ ላይ በደንብ ይንጸባረቃል። ስዩም እግዚአብሔር ነኝ አገር እየጠበቅኩ ነኝ የሚለውን ህዝቡን ወደ ጎን ተጥቶ ማለት ነውና ፋንዳሜንታል የሆነ የአስተሳሰብ ልዩነት ነው ያለው በዚህ ሀገር። ቢጫ ቀይ አረንጓዴ የተባሉ የምርጫ ጣቢያዎችም አሉ እና እነሱንም በወታደር የማስተበቅ አላማ ያለው ንግግርም አድርገዋልና ቢጫ ቀይ አረንጓዴ የተባሉት ምንድናቸው? እነማን የትኞቹ ክልሎች ናቸው? እና የመጀመሪያውንም ጥያቄ አያይዘህ እስቲ ተሻገር። ኦኬ መከላከያውና ፖሊሱን በተመለከተ ያወሩት ያው እንግዲህ በሚደረገው ጦርነት ብዙ ሰው የሞተ እንዳለ ማመናቸው በፕሬዚዳንት ኢሳያስ የተጀመረው ክተት አዋጅ አስቀጥሎ መናገራቸው ነው። ቤዚክሊ ፕሬዚዳንት ኢሳያስም ቢሆን ጠቅላይ ሚኒስትር አብይ ያው ሰው የሞተ ነው ያለቀ ነው አሁን ጦርነቱም እየቀጠለ ነው የሰው ጥረት አለብን ሁሉም የቻለ ይክተት ነው ለዛ ለማ ነው እንደዛ ብሎ ያስቀመጡትና ትግራይ ውስጥ ምን ይሆን እንዳለ ምን ያክል ሰው ያለቀ እንዳለ ባንዴ ባንድ መልኩ ማሳያ ነው ቤዚክሊ። ከዛ ውጭ ደግሞ መገንባት የሚፈልጉት ሚሊተሪ አለ። የሳቸው ስልጣን የሚጠበቀው በወታደራዊ ኃይል ብቻ መሆኑ በደንብ የገባቸው ይመስለኛል። ይሄ ባለው አካሄዳቸው ከዛ ውጪ ከወታደራዊ ኃይል ውጪ ስልጣናቸው ማስጠበቅ የሚችልበት አማራጭ እንደሌለ ገብቷቸዋል። ስታይሉም የኤርትራ ስታይል ስለሆነ ተመሳሳይ አይነት አካሄድ ያለ ይመስለኛል። ለዛም እንግዲህ ፌስቡክ ላይ የጻፍ ቤት ውስጥ ተቀምጠህ ሰላምን አታስከብርምና ክተት ሚላዋጅ አስነግሯል። ከምርጫው ጋር በተያያዘ እንግዲህ ቀይ ብጫና አረንጓዴ ብለው ለይቷል። ቀዩ በጣም ምርጫ ለማድረግ ወይም ያሰብቱን ነገር ለማስፈጸም የማይቻልበት ቦታ ተደርጎ የሚቀመጥ ነው። ያ በመከላከያና በክልል ልዩ ኃይል ተደርጎ የሚጠበቅ ነው። አሁን ምርጫን በተመለከተ ወታደሩ መከላከያው ተሳትፎ የሚያደርግበት ህግ የለም ኢትዮጵያ ውስጥ አስፈራሳይ ነው እስከማቀው ድረስ። የክልል ጸጥታ በክልል ፖሊስ ወይም ልዩ ኃይል ነው የሚከበረው። እንዴት አርጎ ማስገባት እንደፈለጉ እነዚህ ቦታዎች ላይ በደንብ ያስቀመጡት ነገር የለም። ብቻ የተባሉት መለስተኛ የሆነ አደጋ አለበት ብሎ የሚያስባቸው ናቸው። እሱም በክልል ልዩ ኃይል የሚጠበቅ አርጎ ነው ያስቀመጡ። አረንጓዴ ደህና የሆነ በአንጻራዊ ደህና የሆነ ማለት የፈለጉ ይመስለኛል። ዙሮ ዙሮ ሰውየው አሁን እያደረጉት ያሉት ስራ ያው ዲክታተር ውስጥ ያለው የአላዲን እንትን ምርጫ ነው የሚያስተውስ የመጨረሻ አካባቢ ያለው የአላዲን ምርጫ ልንለው እንችላለን። እኔ አማራ ምርጫ ብዬ ነው መስለው ካሉት ፖለቲካዊ ፓርቲዎች አንጻር ግን ሙሉ ለሙሉ በጦር ኃይል አርጎ ህዝቡን እሳቸው የፈለጉትን ነገር ለማስደረግ የሚደረግ ጥረት ነው የሁሉና ጉዳይ ስለሆነባቸው እና በዛ መልኩ ነው ማየው። እንግዲህ ያው ሮሮ ነው ሲናገሩ የነበሩት ጠቅላይ ሚኒስትሩ በተደጋጋሚ አትቀላቀሉም ተደጋጋሚ ጥሪ ያደረገ ነው ለወጣቱ። ግን መከላከያን የተቀላቀላችሁ አይደላችሁም ቤታችሁ ተቀምጣችሁ ሰላም ነው የምትጠብቁት የሚላለን። ከዛ በተጨረበ ማሪ ደግሞ ሌላ ሮሮ ማሰምቷል። ለክልል ፕሬዝዳንቶች ያስተላለፉት መልእክትም ነበር ያው በተለይ በአማራ ብልጽግናና በኦሮሚያ ብልጽግና ማከለ የነበረው ያው ዱላ ቀረስ ስድድቦች ነበሩ። እነሱን ለማንሳት ይመስለኛል እንግዲህ ኩርፊያችንን ወይም ስሜታችንን እንያዘው የሚል ንግግር አድርገዋል። ከዛም ባለፈ ደግሞ የኢትዮጵያውያንን ስሜት ከኛ የተሻለ የሚያቀ የለም ብለዋል። በእርግጥ እኔ በዚህ ንግግራቸው በደንብ ስማማለሁ። ከጠቅላይ ሚኒስትሩ በተሻለ ኢትዮጵያውያንን በደንብ ጠንቅቆ ያው የገባው ሰው የለም እና ለምን ለማለት ነው የፈለጉት። ከእንደገና የደቡ በጣም በደቡ እንትን የሚሉ ሰው ናቸው እና እሳቸው የደቡ ጉዞዎችንን አሁን ለጊዜው ንግታና ብለዋል። ለምን እንዴት መቼ የሚሉ ጥያቄዎችን እናቀርብ የሚልም ለህዝቡ ያስተላለፉት መልእክት ነበር።
አንድ ለምሳሌ ኢትዮጵያውያንን ያውቋቸዋል ወይ ሚሊዮን እኔ ለምሳሌ እንደውም አያውቋቸውም ብዬ ነው መስማማው ማለት ኢትዮጵያዊ ማን ነው ነው አሁን ለምሳሌ የትግራይ ፍላጎት ቢያውቅ ትግራይ ኢትዮጵያዊ ነበር እስካሁን ካሁን በኋላ አላቀም አይ ኢትዮጵያውያን ሲባል በህግ አሁን ለምሳሌ ኦሮሞም ኢትዮጵያዊ ነው ትግራይም ኢትዮጵያዊ ነው ሌላም ኢትዮጵያዊ ነው ዓለም አቀፍ ህግ መሰረት አድርገን እና ፍላጎታችን ገልጸን ስካልተለየን ድረስ ኢትዮጵያዊ የተባልን ምንጠራው ግን በሳቸው አምሮ ውስጥ ያለ ኢትዮጵያዊ ማን ነው ከሆነ ያስማማናል ምን ሊመግቡት እንደሚችሉ እንዴት ሊያስፈነጩት እንደሚችሉ ሊያስጨበጭቡት እንደሚችሉ ለነሱ የሚያውቁ ይመስለኛል ይሄ ሞር ኢትዮጵያ ነው ኢትዮጵያዊ ነኝ ብሎ ለሚያወራ በመሃል ሀገር ፕሮፓጋንዳ እና በጥላቻ የታወረ አስፓይሬሽኑ ከሌሎች ፌደራሊስት ኃይሎች በጣም የተለየ የሆነው ለሱ ሊይዙት ይችላሉ ግን in real sense ይሄ ሰውዬ ጠቅላይ ሚኒስትሩ ኢትዮጵያን አያውቋትም ኖርማል ለኔ ማለት ነው ሌላው ይሄ ደቦ የመንጋ እንቅስቃሴ አሁን ይብቀን አያወጣም ይላሉ ወደ ስልጣን ያመጣቸው መንገድ እሱ ነው ህዝበኝነቱ የመንጋ እና ተባባሪ ሚዲያዎች ቤተክርስቲያኑም እንደዚህ እንደዚህ ያሉ የኪነ ጥበብ ማህበረሰቡም ተሰብስቦ ያመጣቸው ናቸው በቁጥር ትንሽ ቢሆንም ግን የሐሳብ አደባባዩ ላይ መቆጣጠር ስለቻሉ በእነሱ ሰርክል ያሉ መንጋዎችን ማንቀሳቀስ ስለቻሉ ነው በዚህ ደረጃም ሰው ሲጨፍጭፉም እናያቸው ማለት ነው ድጋፍም የነበራቸው ሰው ለመግደል አሁን ግን ነገርየው እየተገለበጠ ይሆናል ለሳቸው የሰራ መንጋ ሌላም ሊሰራ እንደሚችል አለማውቃቸው ነው የሆነ ጊዜ ላይ ጥቅም የተነካ የሚል መንጋ ሌላ ሐላፊ ፍለጋ ሌላ አለቃ ፍለጋ ሊሄድ ይችላል ስለዚህ አሁን አቅማቸው እየተሸረሸረ በተሳሳተ መንገድ እየሄዱ መሆናቸውን ሲያውቁና ተቃውሞዎች ሲታይ ያንን አዋቂ መንገድ እንዳልሆነ ወደ መግለጽ መጡ ማለት ነው ግን አሁን አንተ የተጠቀምክበት መንገድ ሌሎች ሊጠቀሙበት እንደሚችሉ ማውቁ ጠቃሚ ቢሆንም የረፈደ ነገር ይመስለኛል ኦኬ ኢትዮጵያ እናቃለን የሚለው ነገር ያ በሰማላሳ ስማማለሁ ያው ኢትዮጵያዊ ስነልቦና በደንብ ያወቁት ይመስለኛል ፍላጎታችንን የሚያውቁታል ትግራይ ውስጥ ያለ ምን አይነት ፍላጎት እንዳለ ጠፍታቸው ኦሮሚያ ውስጥ ያለ ፍላጎት ምን እንደሆነ ጠፍታቸው አይደለም ያ ከሚያስቡት ነገር ስለማይሄድ እንዴት እንደሚጨፈልቁት ግን ያውቃሉ የህዝቡ ስነልቦና በደንብ አጣጥሮ ያወቁ ይመስለኛል በግልጽም ብሏል እኛ ኢትዮጵያ ውስጥ ወደ ስልጣን መምጣት የሚደረጉ ትግሎች በሙሉ እናቃቸዋለን ወይም ታግለንባቸዋል ወይም ደግሞ አሸንፈናቸዋል ብሏል በዚህክልና በደንብ የሚያውቁ ይመስለኛል እዛ ላይ ምንም እንትንጠርጣር የለኝም ኢቭን ከዛ ውጭም ህዝቡም ሳይቀር የኢትዮጵያ ህዝብም ኢትዮጵያም ተሸክመን እየተንቀሳቀስን ያለነው እኛ ነን ብሏል በግልጽ አሁን እሱም ማወቀው ነው ተብሎ ነው የሚታሰበው ለምሳሌ ወደ ጭፍጨፋና ወደ መገዳደል የሚያደርስ መተዋወቅ በመተዋወቅ ደረጃ ነው ወይምናየው ያው ጠቅላይ ሚኒስትሩ እኮ በግልጽ ብሏል የኢትዮጵያ ህዝብ ሾርት ሜሞሪ ነው ብሏል በግልጽ የኢትዮጵያ ህዝብ እንደዚህና እንደዛ ነው በተደጋጋሚ ያስቀምጣል ያ እንደሆነ ደግሞ በተከታታይ የተለያዩ ውሸቶች ኢቭን እርስ በርሳቸው በግልጽ የሚጣረሱ ውሸቶች አንድ ንግግር ላይ በመናገር እኮ አይተነዋል እኮ የኢትዮጵያ ህዝብ ስነልቦና ምን እንደሆነ አውቃዋል ለምን አሁን ለምንድን ነው የሚጠቆምበት ሌላ አጀንዳ ነው ያውቀታቸው ለጥሩ ነው ወይስ ለመጥፎ ነው የሚጠቆምበት ሌላ ነገር ነው በስነ ስርዓት ግን ማን እንዴት ማጭበርበር እንደሚችሉ ማንን በምን መሸወድ እንደሚችሉ ምን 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 ክልል ላይ ምን አይነት ኢንተረስት እንዳለ ገብቷቸዋል ቤዚክሊ ስለዚህ ራሳቸው ፍላጎት እንዴት ህዝቡ ላይ መጫን እንዳለባቸው በግልጽ የተረዱ ይመስለኛል ለዛም ይመስለኛል በግልጽ ህዝቡ የተሸከመው እኛንን ወደ ማለት ያደረሳቸው እሱ ይመስለኛል ማን ምንም አያመጣም ከሚል ስለይት ይመስለኛል ሰውየው እንደዛም ይናገሩ አሁን ከዚህ ጋር ተያይዞ አሁን ሰውየው ሲያወሩ አሁን ቀደም ካነሳሽው ኢትዮጵያ ውስጥ አሁን የሚደረገው ምርጫ በስነ ስርዓት ካልተደረገ ወየውላችሁ ብሎ በግልጽ አሁን ክልሎች ከክልል አማራልካችሁ አንስተውታል ይሄኛው ካልተደረገ ለራሳችሁ አትበሉ ለራሳችሁ ብላችሁ እስከ መጨረሻው ሂዱበት ብለው ነው ያስቀመጡት ቤዚክሊ በኦሮሞ ብልጽግናና በአማራ ብልጽግና ያለውን ነገር በግልጽ አምጥቶ ተናግሯል ቤዚክሊ በሳቸው አነጋገር አሁን እርስ በርስን መካሰስ ወይም ደግሞ አመራሮችን መስደብ ሐሳብ የሌላቸው ሰዎች ምልክት ነው አንብለው አማራ ውስጥ እየተደረገ ያለው
ሁኔታ ሲወርፉ ታይቷል ቤዚክሊ በግልጽ ምክንያቱ አሁን ቀደም እንዳልኩሽ ኮንቴክስቱ የሳቸው ኮንቴክስት የሳቸው ንግግር ምናይበት ኮንቴክስት አማራ ክልል ውስጥም እየተደረገ ባለው ነው ለዛም ነው ተደጋጋሚ አንድ ምስል የአገኘሁት ሻገር ምስል በተከታታይ ራሱን የነቀነቀ የሚያሳዩት ለዛ ነው ሆን ተብሎ ነው የሚደረገው ተቆርጦ የገባበት በየመሃሉ ለዛ ይመስለኛል ቤዚክሊ እኔ ያያያችሁ ቪዲዮዎች ላይና ድፍረታቸው ኤክስትሪም ሂዷል ሰውዬው ማንንም ምንም አያመጣም የሚለው ሐሳባቸው እስከ መጨረሻ ሂዷል በምን እንደተማመኑ ያው እንደምናቀው የኤርትራ መንግስት አለ በዚህ ያው ሌሎች ሀገሮችም አሉ የሚደግፋቸው በዛ ሊሆን ይችላል የኢትዮጵያ ህዝብ ግን ምንድነው የሚፈልገው ያ በደንብ ያወቁ ይመስላል እኔ እዛ ብዙ ጊዜ ያለኝ ልዩነት ምንድነው ኢትዮጵያ ውስጥ ያሉ ግጭቶች ካለመተዋወቅም የሚመነጩ ናቸው ብዬ ነው እኔ ያንዱ ወገን ሪል ኢንትረስት ምንድነው ብሎ በትክክል ተናቦ አይሚን አውቆ ከዛ ኋላ የኮምፕሮማይዝ የማድረጊያ መንገዶችን ፍለጋ አይከደም እና አሁን ሳቸው እኔ ያቃሉ በያል ገምተም ኖርማሊ ኤክሰፕት ያንዱ ወገን ኢንትረስት አውቀው ሊሆን ይችላል ሪፕረዘንት አድርገውም ሊመጡ ይችላሉ የሌሎች ኢንትረስት ግን በነቨለንት ሁላ አንደርስታንድ ማድረግ ይጠይቃል ያው እኛ ያለነው ያብዛኛውን ኢትዮጵያዊ ኢንተረስት ስላወቁ እንደነ ከዚህፍት እንደናውራ ነው ያማራ አብዛኛው ማህበረሰብ አለ ነው አብዛኛው አይመስለኝም ያማራ ኢንተረስት በደንብ ይጠብቃሉ አብዛኛው የሚያስበለው ምን መሰለሽ እኔ እንደሚመስለኝ ሚዲያውም ይቆጣጥሩ አካል አዲስ አበባ የተቀመጠ አካል በቤተክርስቲያን አካባቢ ያለ እነዚህ የሐሳብ አደባባይ ስለሚቆጣጠሩት በአጠቃላይ የኢትዮጵያ ህዝብ ሊመስል ይችላል ግን እነሱን ጠንቆ ሊያውቅ ይችላል ሊጠብቅ ይችላል እነሱ ያው ሌላ ሲቃወም ስለማለ ከዛው እጭ ግን እድል ስለ ነው ምንም ግራም ይገባኝ እኮ ምንድነው የማያውቁት ነው አሁን የኦሮሚያ ከሆነ ያመጡበት ነው የኦሮሚያ ብልጽግና ፓርቲ አመራር ናቸው ኦፒዲዮም ነበሩ ኢህአዴግም ነበሩ ያመጡበት ሪቮሉሽንም ኦሮሞ ውስጥ የነበረው ምን ኢንተረስት አንግቦ እንደተነሳ ያውቃሉ ትግራይ ውስጥ ከምክንያታው ጥርጣሬ በላይ ህዝቡ መንግስቱ የሚፈልገው ነገር ገልጾ ለሆነም እየገለጸ ነው አማራ ክልል ውስጥ ያለው ኢንተረስትም በደንብ አዲስ አበባ ውስጥ ያለውም በደንብ የተቀረው የኢትዮጵያ ህዝብ ፍላጎት ያልሆነም በደንብ ያውቃል ሰውየው እየተጠቆምበት ያለው ነገር ብቻ ነው ለምሳሌ የኔ እውቀት አይደለም ያልኩ ያለሁት አያውቁትም ምምለው ለምሳሌ ኢንተረስቶች ለይተው ሊሆን ይችላል መፍትሄ አስቀምጦ ወደ ተሻለ ስርዓት ማስኬድ የማይችል ስርዓት ከሆነ እውቀት ነው በያሉስ ደም ነው የኔ ክርክር በዛ መልክ ልንወስደው ያውቃሉ ብለን ልገምታን እንችልም የተሟላ አይደለምና ትክክልና በዛ ሳይድ ጥሩ እሺ እና ያው ብዙ ሰዓት ፈጅተናል አሁን የመጨረሻውን ሐሳብ እናንሳ በምርጫ ከተሸነፈን ስልጣን እናስረክባለን የሚል ንግግር ነበርና በዚህ ተዋይተን ሐሳባችንን እንቋጭ እና በስልጣን ከተሸነፉ እነዚህ ብልጽግናዎች በተለይም ጠቅላይ ሚኒስትር አብይ አህመድ ስልጣን ይለቃሉ ብላችሁ ታስባላችሁ ይሄ አስቂ ነው የሚሆነው ቤዚክሊ ይቅርታ ይደረግልኝ ግን አንድ ማንን ነው የሚያሸንፉት ቤዚክሊ በኢዘይማን አብሯቸው ነው ያለው የተቀሩት እና አብን ከአማራ ብልጽግና ጋር አብሮ ነው የሚሰራው ማን ከማን ተወዳድሮ ነው የሚያሸንፈው አስቂ ነው የሚሆነው ሁለት ቀድም እንዳልኩሽ የኔ መናገር ሐሳብ የማያዝ መብት ካላከበረልኝ የመምረጥ መብቴን እንዴት ነው ሊያከብርልኝ የሚችለው ቤዚክሊ የመኖር መብቴን ካላከበረልኝ እኔ መረጥኩት አካል እንዴት አድርጎ ነው ወደ ስልጣን የሚያመጣው ሰውየው እኮ በስልጣናቸው የሚመጣቸው ማንኛውም አካል ህዝብን እስከመጨረስ ድረስ እንደሚሄድ በግልጽ አሳይቶናል እናሁን በመርጫ ካርድ እኔ በመረጥኩት አንዱን ሌላ መጣሉ ብሎ የሚወጣ ሰው ካለ ጅል ካልሆነ በስተቀር ለኔ ምንም ትርጉም ሊሰጠኝ አይችልም ይሄ ፌዝ አርኬ ነው የምወስደው ሁሉም እኛው ነን አይነት ነገር ነው አሁን ተቋም ያላቸው ለማስመሰል አብንን ዝም ብሎ ሰላማዊ ሰልፍ ምናምን ያደርግ በጎን ያደረጉት ነው ግን ፋንዳሜንታሊ ተመሳሳይ ናቸው ሁሉንም ስለዚህ ሶስት ነገር አንድ በስርዓት የሚካሄድ ምርጫ የለም ስለዚህ በፖሊስና በወታደር በራሳቸው የሚፈጸም ምርጫ ነው ስለዚህ ለብልጽግና አስገቡ ወይ ደግሞ ለሚፈልጉት አስገቡ ሊሉ የሚችሉት አይነት ምርጫ ነው ሁለተኛ አንድ ሰዓት ሲቀረውም ትተነዋል ሊሉ የሚችሉ ሰው ናቸው ስለዚህ እኔ ይካሄዳል የሚልም እምነትም የለኝም ምክንያቱም 50-50% ነው ምክንያቱም ኤኒ ታይም ሀሳብ መቀየር የሚችል ስርዓት ነው ያለው አሁን ኤኒ ታይም ዛሬ ስዋሽውና ነገ ያምናል ወይም ዛሬ ነገረሽ ነገ የሚክድሽ አይነት ስርዓት ነው ያለው ስለዚህ አንድ ቢካሄድም በራሳቸው እጅ የሚካሄድ ነው ሁለተኛ ሊተውትም ይችላሉ ሶስተኛም በትክክል ይካሄድም ቢባል ሌሎች በሌሉበት ነው ተደራሪ የሌለበት አማራጭ ሐሳብ የሌለበት ነው ድርጅቶች ነው ያሉ ተመሳሳይ ኢንተረስት ነው ተሸገር እንዳለው የሚወክሉት ሁሉም የአማራጭ ኢንተረስት ጠባቂዎች ናቸው
ስለዚህ አብን ተመረጠ ኢዜማ ተመረጠ ወይም ሁሉ ማንዳንድ ወንበር ያዙ ዞሮ ዞሮ አንድ ኮሊሽን መንግስት ሲመጥሩ ሲፈጥሩ አንድ ያን ማህበረሰብ ተጣባቂዎች ነው የሚሆኑ ኢንተረስት ተጣባቂዎች ነው የሚሆኑና ትርጉም አልባ ይሆናል ኢሪሌቨንት ነው ባይ ዘ ወይ ዝም ብሎ ይሄ ምርጫ ምናምን የሚሉት ለክርክርም አይበቃ የሆነ ትርጉም የለሽ የሀገር ሀብት የሚባክንበት ነው ፕሮባብሊ ሳቸው የሚያስቡት ለጂቲቪስ ለማግኘት ምናምን ለውጭ ኃይሎች ያገለግለናል ብለው ሊሆን ይችላል እንዳልሱም ከሆነ ወደ 1 ቢሊዮን ማን በቢሊዮን የሚቆጠር ብሏል ለምርጫው ይወጣ ግን አጋጣሚ ሆኖ ተርን አውቱ በጣም የሞተ ነው የውሸት ሪፖርቶችን ብቻ አይተን መደምደም የለብንም ያ ለዛ እኮ ነው አሁን ህዝቡ እኮ ገብቶታል እኮ አሁን ያልከባው ሰው አለ በያላስ ምርጫን በተመለከተ የሚሳተፉ ኃይሎች ፓን ኢትዮጵያንስ ናቸው በሙሉ የሚያካሂደው ራሱ ምርጫ ቦርድ ራሱ ያው ወጥተን ዴክሳን ከወሰደን ባንዴም በሌላም ሳይድ የሚያርጉት ወዴት እንደሆነ አቋማቸው እና ቃልን ቤዚክሊ ዴርፎር አሯሯጩም ራጩም በሙሉ አንድ በሆነበት ህዝቡ ገብቶ ግዜውና ግልቦቱ የሚያባክንበት መንገድ አይታየኝም በቢሊየን ብር ግን መግዛት ይቻል ይሆናል ሌጂቲሜሽን እዛው ጭት ፋይዳ ያለው አይመስለኝም የዛሬ አጀንዳዎቻችን ይሄንን ይመስሉ ነበር በጠቅላይ ሚኒስትሩ የሳምንት የምርጫ ሪፖርቶች ላይ እና ማብራሪያዎች ላይ በተመለከተ ነበር ስንወያይ የነበረው ስለአደረግነው ውይይት ከልብ አመሰግናችኋለሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆይታችሁ ስለተከታተላችሁን እናመሰግናለን ሰላም